ورحمة الله تعالى وبركاته. ودنا يتكبراتشو يبلك تي في شانل بيت سبوج زاري ودنا انت يجلاتشو يكرفكوت يا نبي الله سليمان عليه السلام تاريك نو ين تاريك اسكامج الرشا ودرس بما دامت لازي شانل اتسكوناتشو سبسكرايب مدرقاتشو نترسو انديهم يبلك تي في اردس بروغرامو چندرساتشو يدولو عم ملكت بمجان اسكا بروغرامي في السامي درس أبراجون قويو. نبي الله سليمان عليه السلام كداود موت بوهلا زفانون يداود لجوهنو تبغن يونا بلو سليمان ورسوطال كزاتنون باتورو هنيتا بماستدادر لايك جنيال بس زي هنيتا لايسالة كألتات عن تكن سليمان اجون ودا جيتا بمزرقات جيتاي حتي اتيني كربلن كاني بوهالا لمي متاو تولد بملو يمايك باي هنا منك سناس تاني بمالت تمازنا نبي الله سليمان اللهم لأيان داندو نبيا دعا جون اندامي كبله لا يا سليمان من دعا الله تكبله تعال نفاس سليمان ودم يزو من قد اندي نفس سيد اناتنم بس سليمان قد تروست ادرقواتشو السو يزاد جون اندي فاسمو قد تدرق باتشو اي يا جليل سرا جليل كون يا له لاندم يهون بنبي الله سليمان بسطاچو معجزة ما هو يتشلال بمقتلم يوفوچننا ينساتوچنم قونقو بملو اسوقو سليمانم الله بسطاو ودري ليش صقا اللهنا مسكنو كالتات عند كان سليمان وتادروچون سيطاناتن جنيوچن سووچن بزو انساتوچن سبسبو بمقواز لي ساله عندي تكوندان ليلوش كوندان انانتا كوندانو شوي سليمان انو تاترو شو يمتونو ساياكو بغرو تشاچون دا جفلقو اچو ودا يبيتا چو كبو بمالستنا قرسمات يهن نسيم سما سليمان فققالنا جيتاي هوي يانچن بأننا بوراجو جلا يلقس كاتن سقاهن اندام سقن انا يمتو دون بقو سرام بسرام ران بچرو تهم بملكامو چوباراو چوست اسكباني على سليمان سراويتو چون كسب السبب وهادا يك اروتن بماتارات جمرا هلوم متوال كن عند هود هود يتبال وف التايو كالزيام هود هود لمن التايينيم وي سراك قبلو هيدونو برتون قطات برقت قطوالو وين برقت اردوالو ويم قلس بهونا أسرجي مكنيات يمتعلين على كزيام بمعقستو هجود مدعنا نبي الله سليمان فيتكوما سليمانم يتندن برشتايكو هجود أني سبا يميبالا كرابي جنبر أن تهلو ناقر يتموالا لتنم نقستا قنيو تلك يهونم زوفان اللات ناقركن السوانم هنا زبوچوان لا الله مسكر سيكباتشو لاس عايش ساقدو تمركتكواتشو علو سليمانم استينن دبدا بيزه السوزان دوسدت علو كازيا مراك قبله من اندامي كاسد تمركت ونتن دتنا قرق انان دواشن يالن علو ودهودمي سليمانن دبدا بيزو ودا سبب مدري كان في جمال لكي سبب مدر اندرقته ودا نقشتيتو بيتمانيس بمقبات نغستيتو صلوت لاي باللچ بتونيتا سليمان يلاكون دبدابي طاللات نغستيتوم صلوتون اتناقا كانا ستل يي دبدابي مرلي ورقو اغنيچو دبدابيوم كفتا استنباو يي كسليمان يونا ملكتنو بالله سم اجيك بتام برو اجيك بتام ازاي بوهنو باني لا يتكرو تازازوچوم كوناچو ودنينو يميل مالكت انا بابج يه مالكت اندان بابجم وديهم ماكره اتشان انا يطور مريو اتشان بمسبسب سلي قديهم ماكره اتشاچو انسوم قديهم قدام مجبوهالا انا يبركات تودات دروج بالتبيس انهون كبار قلبت مالن
መፍቱ ያንቺ ነው የፈለክሽውን ዘጂን እኛን ፈጽመዋለን አራት ወታደሮቿ እሷም ንጉሶች አንድን ከተማ ገብተው ከወረሩ ያንን ከተማ እንዳልነበር አድርገው ያበላሹታል የከተማይቱንም የተከበሩ ነዋሪዋን ያዋርዳሉ ስለዚህ እኔ አገልጋዮችን በርካታ ስጦታዎችን አስጭኜ ወደ ንጉሥ ሱለይማን ዘንድ ልካለሁ ከዚያም ስጦታውን የወሰዱት አገልጋዮች በምን እንደሚመለሱ አያለሁ ብላ በመወሰን አማካሪዎቿን ሐሳብ ውድቅ አደረገች በማግስቱም የንግሥቲቱ አገልጋዮች የተጫነላቸውን የስጦታ ማዕት ጭነው ብዙ ከተጓዙ በኋላ የሱለይማን እንግዳ ሲገቡ በሚያዩት ነገር ሁሉ በጣም ተደመሙ ልክ ከተማዋን እንደደረሱም የጫኑ ስጦታዎች እየነዱ ወደ ሱለይማን ቤተ መንግሥት ገቡ ሱለይማንም ስጦታውን እንደተጫነ መልሱላት ብሎ እሷና ህዝቦቿ በአላህ የሚያምኑ ከሆነ መቋቋም የማይችሉትን ወታደር አሰለፉ እንደሚመጣባቸው መልእክት ላከ ስጦታውን ያመጡት መልእክተኞች ስጦታውን ይዘው ከቤተ መንግሥት ግቢ ልክ እንደወጡም ሱለይማን ሰራዊቶችን ሰብስቦ እናንተ መኳንንቶች ሆይ ንግሥቲቱና የንግሥቲቱ ህዝቦች ሙስሊሞች ሆነው ሳይመጡ በፊት የንግሥቲቱን ዙፋን እዚህ የሚያመጣልኝ ማንኛችሁ ናቸው ሲል ተናገረ በስብሰባውም ጅኖች ሸይጣኖች ብዙ ፍጥረታት ነበሩና አንድ በጣም ኃይለኛ ጅን ቆመና አንቁጭ ካልገበት ዙፋን ከመነሳት በፊት እኔ ሰባ ሂጄ የንግሥቲቱን ዙፋን ላምጣለ እኔም ታማኝና ኃይለኛ ነኝ አለው አንድም የአላህ ስሞች ሁሉንም ጠንቅቆ የሚያውቅና ዱዓ ሙስተጃብ የሆነ ሰውዬ በመሀከላቸው ብድግ አለና ለሱለይማን እኔ ዓይንህን ከመርገገቡ በፊት ዙፋኑን ፊትህ አስቀምጥልሃለሁ አለና ሱለይማንን የዓይኑን ቆብ ዘግቶ እስኪከፍት ድረስ የንግሥቲቷን ዙፋን ፊት ለፊቱ ቁጭ ብሎ አገኘው ሱለይማንን ይህን ሲመለከት ይህ ከጌታዬ ችሮታ ነው የማመስገን ወይም የምክድ መሆኔን ሊሞክረኝ ቸረልኝ ያመሰገነንም ሰው የሚያመሰግነው ጥቅሙ ለራሱ ነው ከካደም ሰውየው ጌታዩ ከእርሱ ተብቃቂ ቸር ነው በማለት ጌታውን አመሰገነ ከዛም ሱለይማን ጅኖቹን ባህር ላይ መስተዋት በማንጠፍ እዚያ መስተዋት ላይ ይህን ዙፋን አስቀምጡበት አላቸው ጅኖቹም በሱለይማን ትእዛዝ መሰረት ባህር ላይ መስተዋት በማንጠፍ ዙፋኑን መስተዋቱ ላይ አስቀመጡት ከዛም ንግሥቲቱ የሱለይማንን ግዛት ገብታ የግዛቱን ስፋት እየተመለከተች በጣም ተገረመች በመጨረሻም ሱለይማን የንግሥቲቱን ከተቀበላት በኋላ ባህር ላይ ወደ አስገነባው ቤተ መንግሥት በመውሰድ ያንቺ ዙፋን እንደዚህ አይነት ነው አላት እሷም አሁን ልክ ራሱን ይመስላል አለችው እሱም በሂጂ ዙፋንሽ ላይ ቁጭ በይ አላት እሷም መስተዋት መሆኑን አላወቀችም ባህሩን ብቻ አይታ ዙፋኗ ጋር ልትሄድ ልብሶቿን ወደ ላይ ሰብስባ ሱለይማንም ባህሩ እኮ አንቺን አያገኝሽም ይህ ባህር ከላዩ መስተዋት ተነፍሎታል ሂጂ ግቢ አላት ያን ጊዜ ንግሥቲቱ ሱለይማን ነቢይ እንጂ ተራ ንጉሥ አለመሆኑን በመርዳት ጌታዬ ሆይ እኔ ነፍሴን በደልኩ ከሱለይማን ጋር ሁኜ ለዓለማት ጌታ ለአላህ ታዘዝኩ አለች ከዚያም ሱለይማን በንግሥና ሆኖ ብዙ ዓመታትን ኖረ ሱለይማን አንድ ባህር ያለው እሱም አንድ ቦታ ሲሰግድ ከአቅራቢያው አንድ ችግኝ ከተመለከተ ስምሽ ማን ነው ይላታል ችግኛም እከሌ ብላ ስሟን ትነግረዋለች ሱለይማንም ለምንድን የተፈጠረችው ሲላት ችግኛም የተፈጠረችለትን ዓላማ ትነግረዋለች ከዕለታት አንድ ቀን ሱለይማን ሰግዶ ቁጭ ባለበት አንድ ችግኝ ተመለከተና ስምሽ ማን ነው አላት ችግኛም አፍራሽ እባላለሁ አለችው ሱለይማንም ለምንድን የተፈጠረችው አላት ችግኛም ይህንን ቤት ለማፍረስ አለችው ይህንን ጊዜ ሱለይማንም ያ አላህ በጅኖች እና በሰዎች የኔ ሞት ደብቅባቸው
የሩቁን ነገር የሚያውቁ መሆናቸውንም ይረዱ ዘንድ አለ። በመጨረሻም ሱለይማን የዛችን ችግኝ እንጨት ፈልጎ ከቆረጠ በኋላ ጥሩ በትር ሰራባት። ከዛም ጅኖችና ሰይጣናት ቤተል መቅዲስን እንዲገነቡ አዛቸውና እሱ ምሕራብ ግላዩ አምልኮ ቦታ ገብቶ ዒባዳ ማድረግ ጀመረ። ብዙም ሳይቆይ እዛም ምሕራብ ውስጥ ሳለ በተወለደ በ52 ዓመቱ በትሩን እንደተደገፈ የሞትን መራራ ጽዋ ቀመሰ። ይሁን እንጂ ጅኖችም ሆነ ሰይጣናት የሱሌይማንን ሞት አላወቁም። ብቻ እሱ የሚያያቸው መስሏቸው ለአንድ ዓመት ያህል ማቋረጥ ሲገነቡ ከረሙ። ጅኖችና ሰይጣናት ሱሌይማንን በሕይወት ሳለ እሱን ማየት አይቻላቸው ነበር። ካዩትም ወዲያው ነበር የሚቃጠሉት። አሁን ግን ሱሌይማን አንድ ዓመት ሙሉ እዚያ ምሕራብ ውስጥ መቆየት አጠራጥሯቸው አንድ ሰይጣን ለማጣራት የሱሌይማንን ኑር እንዳያቃጥለው በመጠንቀቅ ወደ ምሕራቡ ዘንድ ጠጋ ብሎ ወዲያው ዞር አለ፣ ግን አላቃጠለውም። አሁንም እየሮጠ ጠጋ አለና ዳግም በፍጥነት ተመለሰ። ይሁን እንጂ ድሮ የሚያቃጥላቸው ነገር አሁን የለም። ይህን ጊዜ ቀስ ብሎ ወደ ምሕራቡ ውስጥ ዘልቆ ሲገባ ሱሌይማን ከመቶ በኋላ ዓመት ሙሉ የተደገፋት ብትር መሬት በልቷት አስክሬን ወርቆ አገኘው። ይህን ጊዜ ሰይጣኑ ወጥቶ ለሁሉም የሱሌይማን መሞት ነገራቸው። ውድ የበልግ ቲቪ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት የሱሌይማን አለይሂ ሰላም ታሪክ በአጭሩ ይህን ይመስላል። ፕሮግራሚንግ ከወደዳችሁት ላይክ፣ ለቻናሌ ደግሞ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ እያልኩ በሌላ የነቢያትና የበልግ ቲቪ ፕሮግራሞች እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ